የዳንስ ጥበብ በክውን ጥበብነቱ ሐሳብንና ስሜትን በመግለጽ ለተመልካች መልእክት ማስተላለፊያ የጥበብ ዘርፍ መሆኑን ባለሙያዎች ይገልጻሉ። ከማህበረሰብ ከመቀዳው ባህላዊ ውዝዋዜ ባሻገር የራሱ ድርሰትና ሂደት ተበጅቶለት ዘመናዊ የዳንስ ጥበብ በከያኒዎቹ እንቅስቃሴ መልእክት ይነገርበታል፣ ስሜት ይገለጽበታል። እንቅስቃሴ ላይ መሰረት ያደረገው የዳንስ ጥበብ በሌሎች ሀገራት ከጀማሪ እስከ ከፍተኛ ደረጃ ድረስ ትምህርት የሚሰጥበት የጥበብ ዘርፍ ሲሆን በርካታ መጻሕፍትም በዳንስ ዙሪያ ተጽፈዋል። በሀገራችን ኢትዮጵያ በትምህርት ቤት ደረጃ የዳንስ ጥበብ አለ ለማለት ባይቻልም በርካታ ባለሙያዎች በግል ጥረታቸው በዘርፉ ውስጥ አሻራቸውን እያኖሩ ነው። ለበርካታ አመታት በዘመናዊ ዳንሰኝነት የቆየው ሽፈራው ታሪኩ ያልታደለው ጥበብ በሚል ርዕስ ስለ ዘመናዊ የዳንስ ጥበብ የሚያወሳ በአማርኛ የተጻፈ መጽሐፍ ጽፎ ለሙያው አፍቃሪዎችና ስለ ጥበቡ ማወቅ ለሚሹ እነሆ ብሏል። ዳንስ በደንብ ይጻፋል፣ ይነበባል፣ ይነገርለታል፣ ይታያል እና ደግሞ ፐርፎርም ይደረጋል። ያው እንደየ በተለይ በእኛ አገር ደረጃ ትምህርት ቤት ስላልነበረው እንደዚህ በመጽሐፍ ተሰድሮ የተቀመጡ ብዙ ነገሮች ስላልነበሩት ወይም እንደዛ ለማድረግ የሚያመች የሀገሪቷ ሁኔታ ስላልነበረና ትኩረት ስላልተሰጠ ይመስለኛል ከርዕሱም ራሱ ትኩረት አለመሰጠቱን ነው የሚያሳየው። እና እንደሱ ስለሆነ ነው እንጂ በደንብ ይጻፋል፣ ይነበባል፣ እንዳልኩ ፐርፎርም ይደረጋል። የእናንተ ትውልድ በአብዛኛው ማያችሁ ሁሉ ጊዜም እንዴት እንደምትበልጡን እና እንዴት ደስ እንደሚለኝ ነው መታሳዩ። ሁሉ ጊዜ እዚህ መድረክ ላይ ታደለ ለነጋሽ አብዱ ደግሞ ለሽፈራው ሰጥቶታል። ሁለቱ መጽሐፍ አልጻፉ፣ እሱ ግን መጽሐፍ ጽፏል። ይሄ በራሱ ትልቅ ነገር ነው። ዳንስ ሁሉ ጊዜ የምናውቀው በኛ ትውልድ ስሜት መግለጫ እና ምናልባት የባህልን እሴት ማሳያ ነው ብለን ልናይ እንችላለን። እዚህ መድረክ ላይ አባተ መኩሪያ፣ ሃይማኖት አለሙ ዳንስን በተለይ ደግሞ ነጋሽ አብዱ ዳንስን ወደ ትዕይንታዊ ጥበብ ሲለውጡት ቆ አይቻለሁ፣ ተመልክቻለሁ። ይሄ መጽሐፍ ይመረቃል ሲባል በደስታ የመጣሁበት ዋናው ድም አቤ እንዳልከው በእንዲህ አይነት ነገር ላይ አሻራ ጥሎ መሄድ አስፈላጊ መሆኑ ስላመንኩበት ነው። ከሙያ ጋር የተያያዘ ሆኖ ሳይሆን እዚህ ሙያ ያለ ሰው እያንዳንዱ በሙያው ትንችን ታክል ቋሚ ነገር ሰርቶ ካለፈ ለትውልዱ ትልቅ ጠቀሜታ አለው ብዬ አምናለሁ። እና በዚህ መንገድ ሽፈራው ይህንን በማድረጉ በጣም ልናመሰግነው እና ልናከብረው ይገባል ብዬ ነው የማስበው። ጥበቡ በሀገራችን የተሰጠው ቦታ እና ያለው በውስጡ ያለው ደግሞ አበርክቶት አልተገናኘም። ሙያው ላይ ሆኖ ሳለ የተሰጠው ቦታ ወይም ደግሞ ከመንግስት አካል የሚሆን ከግለሰቦች እታች ነው እና ያንን በራሱ ስታስበው ሁልጊዜ ህመም ነው የሚሆነበት፣ ያማል። እኔ በራሴ በጣም ብዙ አመታት የተጻፉ ነገሮች ፈልጌ አጥቻለሁ። አሁን ይሄንንም እንግዲህ የሽፈራው መጽሐፍ ዛሬ ምርቃቱ ነው፣ ዛሬ ነው ያገኘሁት። እንደሚጽፋ አቃለሁኝ። እኔም ራሴ መጽሐፍ ላይ የጻፉ ስለነበረ ለሱም ለሌሎችም ጓደኞቻችን እንድንጽፍ እርስ በራሳችን እንደዚህ እናወራም ነበረ እና መጽሐፍ ይቻላል። እስከዛሬ በፊት ግን አልነበረም። እኔ በራሴ እንኳን በጣም ብዙ ፈልጌ
ማግኘት አልቻልኩም። እስከ ባህልና ቱሪዝም ሚኒስቴር በተለይ ባህሉ ላይ ለዳንስ የተጻፉ ብዙ ዓለም ላይ የተጻፉ ብዙ አይነት መጽሐፎች አሉ። እሱን በተለያዩ ሶሻል ሚዲያዎችም ሰርች አድርገህ እና ማግኘት የምትችለው ብዙ አይነት ነገር አለ። ስለ ኢትዮጵያ ግን የተጻፈ የለም። ጥበቡ አልታደለም ብዬ አላምንም። ምናልባት የዳንስ ባለሙያው ወይም ደግሞ የዳንስ ጥበበኛው ይመስለኛል ያልታደለው በእኛ ሀገር ኮንቴክስት እኔ እንደምታዘበው ማለት ነው። ይሄን የምልበት በጣም ብዙ ማሳያዎች አሉ ብዬ አምናለሁ። የዛሬው መድረክም አንድ ማሳያ ነው። እንደዚህ አይነት ትልቅ ጥበብ የሆነ ትልቅ የተበረከተ ነገር ለማስመረቅ እንግዲህ እንደምታዩት አዳራሹ ባዶ ነው። ቢያንስ በሀገራችን ውስጥ በጣም ብዙ የዳንስ ጥበብ ባለሙያዎች አሉና ይሄንን አዳራሽ ማጥለቅለቅ ነበረባቸው ብዬ አስባለሁ። በእኛ በቲያትር ሙያ ስሜትን ለመግለጽ 3 ስቴፕ እንዳለው ይነገረናል። የመጀመሪያው በንግግር ስሜት ይገለጻል። በተለይ በጣም ጥልቅ የሆኑ ስሜቶች ለምሳሌ ፍቅር ብንል አፍቅርሻለሁ ምናምን ብሎ ይናገራል። ያ ንግግር ስሜቱን አልገልጽልህ ሲለው ትንሽ ያንጎራጉራል ወይም ደግሞ ሙዚቃ ይመርጣል። እንደዛ አይነት ነገር ከንግግር ከፍ ያለ ስሜት ይጠይቃል ማለት ነው ሙዚቃ። ከዚያ ቀጥሎ በሙዚቃም ያ ስሜት አልገልጽልህ ወይም ደግሞ የስሜቱን ጫፍ አልነግርልህ ሲለው የመጨረሻው የሚጠቀመው እንቅስቃሴ ነው። በሰውነት እንቅስቃሴ ስሜቱን ይገልጻል ማለት ነው። ሶ የዳንስ ጥበብ ጥልቅ የሆነ ስሜት ይጠይቃል ማለት ነው። ተመልካችም ጥልቅ የሆነ ስሜትን የመረዳት ችሎታ ሊኖረው ይገባል ዳንስን ለማየት። ዳንስ እንደተባለው ኮንቴምፖራሪም በለው ባህላዊም በለው አፍ ያለው የሚናገር ነው። ድፍን አይደለም። እኔ እስከሚገባ ድረስ እኛ አንድ ህዝብ ለህዝብ የሚል ሙዚቃዊ ድራማ በምናዘጋጅበት ጊዜ በእውነት ኢትዮጵያ ወደፊት የምታፈራው ይሆናል ብዬ አስባለሁ። እንደ ታደሰ ወርቁን የመሰለ የባህል የውዝዋዜ አዘጋጅ ያንን እኔ የጻፍኩትን ድርሰት አፍ አውጥቶ እንዲናገር ነው ያደረገው። አንድም ቃል በዛ ውስጥ አልነበረም። አንድ ትልቅ ታሪክ ተፈጠረለት። ያን ታሪክ ግን ያናገረው ያው በሀገር ባህል ዳንስ፣ በሀገር ባህል እስክስታው አልተለወጠም። ጎጃምኛው አልተለወጠም። ወላይትኛው አልተለወጠም። ኦሮምኛው አልተለወጠም። ነገር ግን ታሪኩን እንዲናገር ግን አድርጎ ፈጠረው። ይሄ ትልቅ ጥበብ ነው። በዚህ መንገድ ዓለም በሙሉ ሆ ብሎ ተቀብሎ የኢትዮጵያ ኢሜጅ አይደለም የኢትዮጵያ ኪነ ጥበብ በየደረሰበትን ደረጃ አሳይተን ነው የተመለስነው። በዛን ጊዜ ዳንስ ላይ እውነት ለመናገር ኢትዮጵያ በጣም ትልቅ ሀብት አላት። በዚህ በባህላዊ ውዝዋዜ በጣም ትልቅ ሀብት አላት። ቢያንስ 86 88 ብሔረሰብ አለ ነው የሚባለው። አንዱ ብሔረሰብ ውስጥ ብቻ 10 ዳንስ ቢኖር 86 አለን ብለን ብናስብ 660 ዳንስ ያላት ሀገር እንዴት አንድ ቤዚክ ስታንስ ማስተማሪያ ትምህርት ቤት አይኖራት? በተለይ በሀገራችን ኮንቴክስት በጣም ኦሪጂናል የሆኑ እንቅስቃሴን የሚገልጹ ወይም ደግሞ ብዙ አኗኗራችን ከእንቅስቃሴ ጋር የተገናኘ ነው። የለቅሶ ስርዓታችን፣ የሰርግ ስርዓታችን፣ ሌሎች በየትኛውም ብሔረሰብ ብትሄዱ ማለት ነው። ይህንን ያልተጠቀመው ባለሙያ ይመስለኛል ያልታደለው። እውነት ለመናገር እንደ ኢትዮጵያዊ በጣም ዘግይተናል ማለት የግድኛ ብቻ ወይም ሽፈራው ብቻ መጻፍ አይደለም የነበረው። ከዚህ በፊት እኔ ይሁን ርዕሱ የሽፈራው በጣም ትልቅ ሐሳብ ይናገራል። ያልታደለው ጥበብ ሲል ብዙ ነገር እንደጎደለው ይናገራል። ግን ጥበብ ነው
ማለት ብዙ ስለ ብዙ ነገሮች ብዙ መጻፎች ተጽፏል ስለ ፍቅር በጣም ብዙ አይነት መጻፎች ተጽፏል ስለ ቲያትር አጻጻፍ ስለ ቲያትር አዘገጃጀት ስለ ፊልም አጻጻፍ ስለ ፊልም አዘገጃጀት አርት ውስጥ ስለ ብዙ ነገሮች ስለ ዘፈንም እንኳን ብዙ አይነት መጻፎች አሉ ስለ ውዝዋዜ ብለህ ስትፈልግ ወይም ስለ ዳንስ ብለህ ስትፈልግ የለም በተለይ በራስ ሀገር ሰው በራስ ቋንቋ የተጻፈ ሲኖርልህ በውስጥ ያዛቸው ነገሮች ምንድነው የዳንስ ጥበብ ማለት ምን ማለት እንደሆነ የዳንስ ጥበብ መነሾ ወይም ደግሞ መንስኤው ምን ከምን እንደሆነ መሰረቱ በዳንስ ጥበብ ውስጥ ልናጣቸው ማንችላቸው በርካታ ነገሮች ንጥቦች አሉ እነሱ ምንድናቸው ከዳንስ ጥበብ ጋር በጣም ኮላብሬት ሆነ ወይም ተጣምሮ ደግሞ ሊሰሩ የሚችሉ ሌሎች የጥበብ ዘርፎች ምን ምንድናቸው የዳንስ ጥበብን በሳይንስ እይታ ስናየው ምን ይመስላል የሚሉ ነገሮች ናቸው በእኔ እይታ አሁን ላይ አገሬ ላይ ባለው ስሜት ምንም አይነት ግንዛቤ የለም በያፌ ሞልቼ መናገር እችላለሁ ከዚህ በኋላ ግን ተስፋ አደርጋለሁ ይሄ መጽሐፍ የሚያነቡ ሰዎች ብዙ ብዙ ስለ ዳንስ ጥበብ መረጃ ከሊገልጾው ከመችለው በላይ ያገኛሉ የሚል ሙሉ እምነት አለኝ። በግል በራስ የራስን አስተሳሰብ ማስቀመጥ የራስን ተጠር መጣል ስካል ጀመርክ ድረስ ነገ ሌላ ህንጻ መገንባት ከባድ ነው አይደል? ለክ ይሄንን መጽሐፍ አይቶ አንዱ ደግሞ ይሄ ይሄ ይጎሏል ብሎም ሊነሳ ይችላል ወይ ይሄ ይሄ ደግሞ ጥሩ ነው ብሎ ደግሞ እንትን ቢያንስ እንደ ተሞክሮ እንኳን ልትጠቅሰው የምትችል ምንም አልነበረ አሁን ግን አለ ማለት ነው ይሄም በጣም ትልቁ ነገር እንደዚህ መኖሩ ቢያንስ አንድ መነሻ ነው ይሄ በጣም ዛሬ ለኔም ለብዙ ዳንሰኞች ትልቅ ደስታን የሚፈጥር ነገር ነው እኔ በኩሌ በጣም ደስ ብሎኛል ቁንጽል ሐሳቡን ነው አሁን ወጣውጣ ያረኩት ተስፋ አደርጋለሁ ደግሞ ነገ ከነጎዳ ተንተትኖ በሌላ ርስ እንደሚወጣና አውዚ ላይ የተጠቀሱትን አንኳራ አንኳራ የሆኑ ነገሮች እየተተተነ በስፋት ለማበረሰቡ ይደርስበትና ዘርፈ ጥቅም ዘርፈ ብዙ የሆነ ጥቅም እንዳለው ለመግለጽ የሚያስችልበት መንገድ እንፈጥራለን ወደፊት እግዚአብሔር ቢፈቅድና ነገሮች ቢስተካከሉ በተለይ የመንግስት ማካከል በዚህ ነገር ላይ ገብቶበት አንደኛ ከምንም በላይ ራሱን ይሻለ በዚህ ሙያ ዘርፍ ላይ አንድ ተቋም ያስፈልገዋል ራሱን ይችላል ጥናት የሚደረግበት ተገቢ ምርምር የሚደረግበት ተተኪ ትውልድ ሊፈሩበት የሚችሉበት የስልጠና ቦታ እነዚህ ነገሮችን ጠቅላላ አቅፎ ለሚይዝ አንድ ተቋም ግዴታ ያስፈልገናል ግዴታ ተስፋ ማረጋለሁ ይኖራል ብዬ ተጠብቃለሁ ያልታደለው ጥበብ መጽሐፍ ጸሐፊ ዳንሰኛ ሽፈራው ታሪኩ ዳንስን በሙዚቃ ብቻ ሳይሆን ከግጥም ጋር ተዋህዶ እንደሚቀርብ በመድረክ ላይ አሳይቷል የስካር ጥያቄ አንድና ሁለት አለው አንድም ህሊናን በትኖ በስሜት መነዳት ሀገርና ሚስቱን ሺ ጊዜ እንደመቅዳት ይሄ ነው ምላሹ አዲስ ነገር ማለት በዘመን ተከቦ በጊዜ ሰንሰለት አየሽ